ጋር ስደርስ በቃ ቤቱ ውሃ በሆኗል። ልጄ ያለቅሳል እንደ ትልቅ ሰው። አንቺ እዚህ ባተይ ኖሮ እንደዚህ አልሆንም ነበር፣ ብታሳድገኝ ኖሮ ምናምን እያለ ልጄ በጣም እንደ ትልቅ ሰው እየወቀሰኝ ነበር ማለት ነው የዛን ቀን። እና ለሶስት አመት አብረን ከኖርን በኋላ ትቶኝ ሄደ። እሱ ሳይሰማ አስወርጃለሁ። በቃ እሱ ሳይሰማ ቶሎ ማስወረድ አለብሽ። እኔ በቃ እሱ ሰክሮ ስመጣ ይቅርታ ስለኝ በቃ አጥፍቻለሁ ይቅርታ ምናምን ስለኝ እኔ በቃ እሺ ነው የምለው። ሳልማዬ ትልቋ ማማ ወርቃለች ቶሎ ነው እያለ በጣም ልጅ ያለቅሳል ማለት ነው በስልክ። አንቺ ከበላሽ ብላ ካልበላሽ ለምን አይሞትም አለ። የእውነት እንደዚህ ነው ያለኝ። ይሄ ያረገዘች ሁለተኛ ልጅ እኔ አይደለም ሳይረፍድ አባት ትፈልጋለኝ። ቤቴን ገብቼ ሲገባ ምንም ነገር የእውነት አልነበረም። ብቻ ምን ይባላል እንዴ ሰው በወለደ ልጅ ይዋረዳል። ሴት ስትወልድ ትከበራለች እንጂ እንዴት ይክደኛል? ስም ብሎ በቃ እናንተ በሌላችሁበት ልጅ እኮ ሰው ሆኖ እናታችሁ ወርቃለች ብሎ ጥበቃ የጠራ ልጅ ነው። እንዴት ነው አሁን ልጅ የሚሄደው? የምሰራው ሰው ቤት ነው። አባቴ ማን ነው ብሎ መጠየቁ አይቀርም። አባት አይገዛም። አባት ከየትም ላገኘው አልችልም። ከየትም ላመጣው ስለማልችለው እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስኪ እንታወቅ፣ ስምሽ ንገሪኝ። ስሜ ዝናሽ። ዝናሽ ማ ግሩም። ያንቺን ጉዳይ በተመለከተ ከወዳጄ ከመምህር ያሬድ ጋር የብርሃን ልጆች የህፃናትና የአረጋውያን ማዕከል መስራች ጋር በአንዳንድ ነገሮች ስናወራ ያንቺንም ጉዳይ ሰምቼ ነው ቆይ እስቲ ተባብለን ተነጋግረን የተገናኘ ነው። እስኪ ምንድን ነው የሆነው? ህይወትሽ ውስጥ ምንድን ነው የገጠመሽ? ህይወቴ ውስጥ ጥሩ ጥሩ ነገሮች የሉ። በቃ መጀመሪያ ያገባሁት ባለ እሱ ነው፣ ማቆም እሱ ነው። ለሶስት አመት አብረን ከኖርን በኋላ ትቶኝ ሄደ። ከዛ ልጄን እያሳደግኩ ነበረ። ይዤው ወጥ ቤት እየሰራው ስሰራ የመጣ ይቅርታ ይለኛል። ይቅርታ ስለን ያው ዝም ብዬ አብሬው አድራለሁ። የቤት ክራይ ምናምን ከፍሎ ይሄዳል። በቃ ይመላለሳል። የእሱ እናት በዛ መሀል ጣልቃ ይገባሉ። በቃ አንድ ልጅ ከደገምሽ ደግሞ ልጅሽን አንደኛውን እኔ ያሳድግልሻሉ ይመለሳል ባልሽ እያለች የእሱ እናት ታበረታታኝ ነበረ። በጣም ጥሩ ነበረች። የመጀመሪያ ልጄን እንኳን ያረሰችኝ እሷ ነች። በጣም ለእኔ አዛኝ ነበረች። በአጋጣሚ በዚህ አመት እሳቸው በራስዋ ቤት ተንሸራታ ሞቱ ማለት ነው። የእሱ እናት የባለቤቴ እናት እሷ ስትሞት የእኔ ልጅ እሷ ጋር ነበረ። እሷ ጋር ለሶስት ወር ቆየ። እዚህ እኔ አስተምርልሻለሁ፣ ሌላ ልጅ ደግመሽ ውለጂ። እኔ እሱ ዝም ብልሽ እኔ ዝም አልልሽም፣ ከአንድ ወንድ መውለድ ይሻላል ስትለኝ እኔ በቃ እሱ ሰክሮ ስመጣ ይቅርታ ስለኝ በቃ አጥፍቻለሁ ይቅርታ ምናምን ስለኝ እኔ በቃ እሺ ነው የምለው። ማለት በቃ ይጸጸታል ብዬ ነው ይለወጣል ብዬ ስል እርግዝናውም ይሄኛው ሁለተኛ ልጄ ስቀር ልክ ማክሰኞ ከእሱ እናት ጋር ጠዋት ተደዋውለን አወራን። ወደ ስምንት ሰዓት ለሳቸው ወደቁና በራሳቸው ቤት ወደ ሰሚት ነው ቤታቸው ማለት ነው ሞቱ። ይሁድ መጥቼ ማዋይሽ ነገር አለ ብያት እሺ ብላኝ፣ ከዛ ጠዋት አውርተን ከሰዓት ሞተች። እሷ ስትወርቅ ደግሞ ቤት ውስጥ የነበረው የኔ ልጅ ነበረ። ይሄ የአራት ዓመት ልጅ ነበረ ማለት ነው። ትልቁ ልጅ ትልቁ ልጄ ማለት ነው። እሺ። እና ስትወርቅ በቃ ልጄ ደግሞ እንደ አጋጣሚ በቤት ስልክ እኔ ስደውል እሱ ያነሳና ያለቅሳል። እማዬ ትልቋ ማማ ወርቃለች ቶሎ ነው እያለ በጣም ልጅ ያለቅሳል ማለት ነው በስልክ። ከዛ ከዚህ ከአዲሱ ገበያ ሰሚት ድረስ እንዴት ብዬ ልድረስ? እና ቶሎ ብዬ ባለቤቴ ጋር ደወልኩና እናቴ ወርቆ አልመሰለኝ ነው ቶሎ ብለ ድረስ ስለው አሁን ከቤት ዋቅዳለ ስትለኝ እምቢ ብዬ ነው የወጣሁት ይለኛል እሱ ማለት ነው። ትልቁ ወንድሙ ጋርም የእሱ ታናሽ ወንድም አለ ያሬድ የሚባል እሱ ጋርም ስደውል እሱ ደግሞ ስልኬን አያነሳም። ጭራሽ እኔን አይወደኝም እኔንና ልጄን በቃ ለምን እንደምጠላን አላቅም። የእሱ ታናሽ እና ለካ እሳቸው ወርቆ የሚያነሳቸው ሰው ቤቱ ውስጥ ጠፍቶ የእኔ ልጅ ሄዶ ጥበቃ ጠርቶ መጥቶ ትልቋ እማማ ወደቀች ብሎ አስነስቶ ምናምን ተከራዮች አሉ እዛ ግቢ ማለት ነው። ያ ዘበኛ ደግሞ ስልክ ደውለው ጠራቸው ማለት ነው ተከራዮቹን ጠርቶ እና ተከራዮች መጥተው ወደ የረር ሆስፒታል ወሰዷቸው። እሳቸው አልተሻላቸው፣ ደም ፈሰሰ ጭንቅላታቸው ውስጥ ተባለ ማለት ነው። በቃ እኔ ስደርስ ደግሞ ከምሽቱ አንድ ሰዓት ነው የደረስኩት እዛ እና ስደርስ በቃ ቤቱ ውሃ በሆኗል። ልጄ ያለቅሳል እንደ ትልቅ ሰው። አንቺ እዚህ ባተይ ኖሮ እንደዚህ አልሆንም ነበር፣ ብታሳድገኝ ኖሮ ምናምን እያለ ልጄ በጣም እንደ ትልቅ ሰው እየወቀሰኝ ነበር ማለት ነው የዛን ቀን። እና
በቃ እሱን አቀፍኩኝ። እሳቸው ሞቶ መጡ። በቃ እኔ ያዘንኩኝ እንደ እናት ነበር ማያት ማለት ነው። እና ሴትዮዋ በሞቱ ቀን በንጋታው በቃ ልጅሽን ይዘሽ ውጭ አለኝ። የእሱ ወንድም ማለት ነው፣ የባሌ ወንድም፣ ታናሽ ወንድሙ። ይዘሽ ውጪ እናቴ እያለች ተጠቅመሽባታል፣ ምን ፈለግሽ አለ። ኧረ አይደለም እኮ ያሬድ፣ እንደዚህ አይደለም። ለምን እንደጠላኸኝም አላውቅም፣ ግን እኔ ሁለተኛ ልጅ እርጉዝ ነኝ። ለእሱ ዛሬ ለትናንትና ለማዘር ልነግራት ነበረ፣ እንደ አጋጣሚ ደግሞ ወደቀች አረፈች፣ እና ይህን ነገር ልነግረው ፈልጋለሁ ለሄኖክ ስለው፣ እሱ ሳይሰማ አስወርጃለሁ። በቃ እሱ ሳይሰማ ቶሎ ማስወረድ አለብሽ። የመጀመሪያ ልጅሽን አንዴ ታመጫለሽ፣ አንዴ ትወስጃለሽ። ይሄኛው ደግሞ ምንም አይጠቅምም ስል የእግዚአብሔር ስጦታ ነው፣ ልጅማ አላስወርድም። እሱን ላናግረው አልኩኝ፣ የኔም ባል ማለት ነው። የኔ ባል ደግሞ በተፈጥሮ ቆሞ ማናገር አይወድም። የሆነ ነገር ስጠይቆት ይሳደባል። ይሳደብና መልሶ ደግሞ ይቅርታ፣ በቃ ተናድጄ ነው ምናምን ነገር ነው የምለው። ተፈጥሮ ነው እሱ፣ ከድሮም ጀምሮ ሳውቀው እንደዚህ አይነት አመል አለበት። አሁን ሄኖክ እንደዚህ እኮ እርጉዝ ነኝ እናቱ ከመሞቱ በፊት ከ15 ቀን በፊት ቅዳመ ቀን እኔ ቤት ነበር ማለት ነው። ቅዳመና እሁድን ዋለ እሁድ እኔ ቤት ተውኩና ቸርች ይዤ መጣሁ። በቃ ቤቱን ቆልፍ የምትወጣ ከሆነ ውጣ አልኩት። እሺ በቃ ካደርኩም እዚያ አድራለሁ አለኝ። እኔ ጋ ወደ አዲሱ ገበያ እኔ ብቻ የምኖርበት መጥቶ ማለት ነው። እና እኔ ከቸርች ስመጣ ቤቱን ቆልፎ ሄዷል። ወዴት ነው? ወደ እናቱ ቤት ነው የሄደው ማለት ነው። ይሄ እርግዝና የተፈጠረው የዛን ቀን ልፈልጌ ነው። እና እንደዚህ እንደዚህ እኮ እርጉዝ ነኝ፣ የዛን ጊዜ እኮ ቤት የዛሬ 15 ቀን እኮ እኔ ቤት ነበርክ ስለው፣ እንዴ አስጠርጊዋ፣ ብር ሰጥሻለሁ፣ አስወርጆ አልፈልግም አለ። አንተ እናቴ ከመሞቷ እኔን አብረህ ቀበርከኝ ወይ? ለምንድን ነው እንደዚህ የምትለኝ? ለእኔም እኮ እናቴ ነች። አንደኛ ፈልጌ ነው መተህ ይቅርታ እያልከኝ፣ አሁን ደግሞ ሁለተኛ ልጁ እንኳን ብደግሜ አብረሽ እኖራለሁ አልከኝ። አሁን እንዴት ነው ማስወርዶ ስል፣ አይ መጀመሪያም እናቴ እያስገደደችኝ ነው እንጂ አልፈልግም አለ። እኔ ደግሞ ማስወረድ በቃ ብታይ ልጅ አንድ ስለሆነ ሁለትም ቢሆን ከአንድ ወንድ ቢሆኑ ልጅ ቢበዛ ቤተሰብ አንድ ላይ ብንሆኑ ባንበታተን ብዬ በጣም ነበረ እና ዛሬ ነገ ይመለሳል እያልኩ ነበር ብዙ ጊዜ ማለት በቃ ማስወረዱንም እምቢ ብዬ ቆየሁት ማለት ነው። እና ልጅ ሆደ ከፍ እያለ መጣ። ልጅሽን ይዘሽ ውጭ ወንድም ካለ በኋላ ነው ይሄን ያወራ ነው። ከሱ ጋር አስወርጃለኝ። ከዛ ከግቢ ውጭ አስወጣኝ፣ እሱ ወንድም ማለት ነው። ውጭ ሆናችሁ አውሮ ይሄ እናቴ ቤት ነው ብሎኝ ማለት ነው። ውጭ ወጣው፣ ልጄንም ይዞ መጦ ልብሱንም ወረወረልኝ። ልጅሽን ይዘሽ እያለ ታው እናንተ በሌላችሁበት ልጄ እኮ ሰው ሆኖ እናታችሁ ወርቃለች ብሎ ጥበቃ የጠራ ልጅ ነው። እንዴት ነው አሁን ይዤ የሚሄደው? የምሰራው ሰው ቤት ነው። አሁን ነፍሰ ጡር ነኝ እንዴት ሆናለሁ ስል እሱ የራሳችሁ ጉዳይ አለ። እኔም ደግሞ ልጁን ይዤ ከመጣው እንዳላስርበው አልኩኝ። ሰው ቤት ተመላላሽ ነው የምሰራው እና ከነ ልጅ ደግሞ የምሰራበት ቤት አይሆንም። ጠዋት ገባለሁ 12 ሰዓት፣ ማታ 1 ሰዓት ነው መውጣው እና እሺ አሰሪዎችን አነጋግሬ እመጣለሁ። እሺ ለአንድ ቀን ጊዜ ስጠኝ ስለው በሶስተኛ ቀን የኔ የልጅ አባት እቤት አመጣና ልጁን ውሰጂም አላለም ምንም አላለም፣ ግቢው ስትቶት ሄደ። ልጅ ማየ እያለ በር ሲያንኳኳ በጣም ደንግጬ ስከፍተው አባት ስለው እቤት ግባ ብሎኝ ሄደ። ከዛ ልጄን ወሰድኩት። ትምህርትም የእሱ እናት አስመዝግበውት ነበረ። ወደ 12,000 ብር ከፍለው አሪፍ ትምህርት ቤት አስተምርልሻለሁ ብሎ አስገብተውት ነበር። ልጄ በገባ በ15 ቀኑ ነው እሳቸውም ያረፉት። ከዛ ልጄን ይዞ መጣ። ትምህርት ቤት ሊቋረጥ ነው። ልጄ መዋል ያለበት ቦታ አልዋለም እና እቤት ከማውለው በቃ አልኩና ስልክ ነበረኝ። ስልኬን አንድ ጓደኛዬ ነች የላከችልኝ እና በቃ እሱን ሸጥኩት። 9,000 ብር ሸጥኩና የ3 ወር ከፍለሽ አስገቢ አሉኝ፣ የግል ትምህርት ቤት ዳግም ብርሃን ትምህርት ቤት። ከዛ የ3 ወር ከፈልኩ፣ ዩኒፎርም ገዛው፣ አስቤዛ ለ15 ቀን ገዛው ምናምን እና ብሩ በቃ የዛን ቀን አለቀ ማለት ነው። እንደዚያ ያረኩበት አሁን ዛሬ ነገ እሱ ሀዘን ላይ ስለሆነ ሀዘኑ ሲያልፍ ይመጣል እያልኩ እየጠበቅኩ ነበር እና አልመጣም። ትምህርቱን አቋርጦ ልጁ እንደቆየ ስላልፈለገ እኔ ያስገባሁት በቃ ማይሆን ነገር፣ ሰው ቤት ስራ ገባለው፣ እንደገና ልጁን ይዤ ገባለው። ሰው ደግሞ ልጅ ጋ ማለት ስራ ልጁን ያባበልክ ስራ ሊጓተት ስለሚችል አንዳንድ ቦታ አይመችም ከልጅ ጋር እና ቅዳሜና ይሁድ እያስፈቀድኩ ይዤ እሄዳለሁ። ሌላ ጊዜ ትምህርት ቤት ይውላል፣ ምሳ መቋጠረው ካለ ይሄዳል፣ ከሌለ ደግሞ ይቀራል። ደውላለሁ፣ ሄኖክ እንደዚህ ነው፣ ልጄን ምሳ መቋጠርበት አጣው፣ ትምህርቱን ልቀር ነው ስለው፣ አንቺ ከበላሽ ብላ ካልበላሽ ለምን አይሞትም አለ። የእውነት እንደዚህ ነው ያለኝ። ለምን በቃ ክስ ልጀምር ይሄ ነገር እሱ ችላ ካለ ብዬ ክስ ጀመርኩኝ። ስጀምር በቃ አሁን እርጉዝ ነኝ፣ አንደኛ ክትትል እንኳን አልጀመርኩም፣ እንደዚህ የሚበላው የምጠጣው የለኝም፣ መስራትም አልቻልኩም እና ብዬ አቤቱታ ሳቀርብ እነሱ ጠሩት። መጣና ይሄ ያረገዘችው ሁለተኛ ልጅ የኔ አይደለም፣ ሳይረፍድ አባት ትፈልጋለኝ።
ከቀኑ ጭምር ቀኑ እንኳን እቤት ስትመጣ እኮ መሳይዘ ነው ሁለት ጥብስ ዘመተ መሳብረን እንብላ ብለ ቀዳመ ቀን አብረን አድረን ይሁድ ውለን እኔ ወደ ቸርች ስድስት አለ ሲሄድ ቤት ቆልፈ ሄድ ብዬ ምን ብዬ ነበረ ስለው አረ እኔ በፍጹም ታዲያ የዛን ቀን አትጠነቀቅም ነበር እንዴ አንቺ አለኝ መጠንቀቅ ነበረብሽ ምናምን አለኝ ከዛ ፍርድ ቤቱ ደግሞ በቃ ውሳኔ አለ ብር እንደዚህ ተብሎ ስነገረው በቃ እንድትከሰኝ ስለፈለኩ ሲኖረኝ ሰጣታለሁ ቋሚ ነገር የለኝም ፍርድ ቤቱ ይቀርታ ምን ብሎ ነው የወሰነው ፍርድ ቤቱ ለመጀመሪያ ልጁ 2000 ብር አለ 2000 ብር ስጣ ተቆራጭ ለሁለተኛው ልጅ ደግሞ ካልተወለደ በስተቀር ህጉ አያስገድድም ነው ያለው ሲወለድ መክሰስ ትቻለሽ ያቆራረጠ ምሰጠው በእጄ ማለት ነው ዝም ብሎ እና ለምንድን ነው እንደዚህ ያቆራረጥክ ምሰጠኝ ስለው ግዜ አሁን ከተፈረደው እንኳን 4 ወር ሆኖታል ማለት ነው እና እንደዚህ ምሰጠኝ ስለው በመሃል የመጣሽ ፍርድ ቤት ሳትመጪ በፊት 500 300 ብር ይያልሽ የተቀበልሽ ስለነበረ ያንን እየቆረጥኩብሽ ነው አለ አሁን ያንን ነገሮችን ጭራሽ አቆሞታል ምንም ነገር ከዛ በቃ አለቀስኩኝ ቤትም ማንም ያመጣኝ ሰው አልነበረም ዝም ብዬ ልጄን አቀፈ በእግሬ ነው ቤት ድረስ የመጣሁት ቤቴን ገብቼ ሲገባ ምንም ነገር የእውነት አልነበረም ብቻ ምን ይባላል ቤቴ ሆንኩኝ ልጄን ደግሞ ሚጤ ስመጣ ልጄና እናውሰድ አከራይ ጋር አስቀምጬ ከሚሄድና እናውሰድ አልኩ ሰው ልኮ ልጁን ወሰደ ልጁ እሱ ጋር ነበረ እኔው ልጄ ከሆስፒታል እስከሚመጣ ጊዜ ጀምሮ በቃ አከራይ አጥሚት ሰርታ ታመጣልኝ ያለች ከጎን ያለችዋም ጥሩ ሰዎች ናቸው ሁለት ሰዎች አሉ እና በቃ በእነሱ አይል ነው እንደውም የተነሳሁት እና እንደዛም ሆኖ እግዚአብሔር ይመስገን ጤነኛ ልጅ ነው የወለድኩት በደንብ ምግብ ስለማልበላ መሰለኝ ጡቴ ወተት ምናምን ምንም ነገር አይወርድለትም እና ልጁ በጣም ማታ እያለቀሰ ያስቸግራል እንዴ ሰው በወለደ ልጅ ይዋረዳል ሴት ስትወልድ ትከበራለች እንጂ እንዴት ይክደኛል ስም ብሎ በቃ አሁን ፍርድ ቤቱ እንዲያስመረምርልኝ ብዬም እንደገና ክስ ጀምሬያለሁ ትናንትና እዛ ነበር የዋልኩት ምኑን ነው የሚያስመረምርልሽ ልጁን በቃ ወይ ፍርድ ቤቱ ያስመረምርልኝ ለምን ምግብ ሰው ይሰጣል ስራብ ሰው አይጨክንም ሰው ደግ ነውና አባትነት ጥያቄ ለዚህ ልጅ መመለስ አለበት ግድ ሲያድግ አይደለም መሆን ያለበትና እኔ በቃ አባትነቱን ተመርምሮም ቢሆን ልጁ እንዲያምንልኝ ነው የምፈልገውና እሷም ፍጹም ነው የካደው ሙሉ ለሙሉ ነው የካደው አዎ ሙሉ በሙሉ ምንም አለም ምንም እኔ ለኔ ለራሱ ካደይ ለኔ ለራሱ እኔ አንቺ ጋር በሐሳብሽ ነው እንጂ መጣውብሽ አልመጣውብሽም ነው የሚለኝ አብራቹ መኖር አልጀመራችሁም ነው ምንድነው ግልጽ ያልሆነልኝ ነገር አሁን ተጋባችሁ ልክ እንደ ተለመደው የማወራና ያባወራ የኑረት ሂደት አብራቹ አልኖራችሁም ነው ወይስ ሄድ መለስ ይላል እሱ አይ ኖረናል እስከ 3 አመት ልጄ እስኪ ሆኖ ኖረናል እሺ ከ3 አመት በኋላ ምን ተከሰተ ለምን ተለያያችሁ ይሄዳል ይመጣል ከቤት ውስጥ ቀይ ሸጣል ከዛ ደግሞ ይቅርታ ይለኛል በቃ እኔ ሽላለው ልጄን በቃ እሱ ጋር ማሳደግ ነው የምፈልገው ልጄ ደግሞ እሱን በጣም ስለሚወደው እሱ ጋር ማሳደግ ነው የምፈልገው ከዛ ሄድ መለስ አበዛ እንዴት ነው ተገናኛችሁት ሻይ ቡና ሰራ ነበር ወደ አዲሱ ገበያ ማለት ነው እሺ እሱ ምን ይሰራ ነበር እሱ ሶፋ ቤት ይሰራ ነበር ሶፋ ቤት ብረታብረት ነው እንጨት ብረታብረትና ሶፋ ቤት ብሩክ ሶፋ ቤት የሚባል አለ ከዛ ይመጣና ቡና ይጠጣል ደንበኛዬ ነበር እና በዛ ነው የተዋወቅነው ያው በሳቱ ጥሩ ሰው ነበር ጥሩ ሰው ነበር ስንተዋወቅ በፊት የማቆ እንደዚህ ጓደኛዬ ነበረኝን እሱን አስተቶ ላገባ አንድ ወር ሲቀረኝ ነው ለሰርግ አንድ ወር ሲቀረኝ ነው እኔ ነኝ የምሆንሽ እንደውም ነገርኩት እንደዚህ እኮ አሁን 2 ወር ጾም ነበርና አንድ ወር ነው ሊፈታም ይቀረው አሁን እኮ እኔ በሚመጣ ወር ጾም ሲፈታ እኮ ላገባ ነው እንደዚህ ስለ ልጁ የኔ ስልክ አላነሳለ የመጀመሪያ ፍቅረኛዬ ማለት ነው ስልኬን አላነሳስል እስቲ ሄኖ ካስተውለኛል ኩት ሲደውል በሱ ስልክ ሰራ ማለት ነው አነሳ እሺ ከዛ ዘጋና ነግበኔ እኮ ነው በእውነት ነው አሁን ብደውል ራሱ ይነግራል ነግበኔ ነው ስልክ ቢያንቺን አላነሳ ያለው የኔን ያነሳው ምን አስቡ ነው እኮ አይሆንሽ ምናምን ከዛ ማታ እራት ጋበዘኝ በዛው አብረን አደርን ቀጠለ ማለት ነው ይዛን ቀን ባንድ ቀን በቃ በተደጋጋሚ እራት ምሳ ምናምን እንደዚህ ነው ቋጥረ መሄድን ሁላት ይቻሉ በቃ እሱ ነው የሚጋብዘኝ በቃ እንደዚህ ቲፕ ደግሞ ብር ይሰጠኝና አይቀበልም በርቻንቺ ጎበዝ ነሽ ደና ቦታ ከራይልሻለሁ ይሄ ቦታ ይገባሽ ምናምን ነው የሚለኝ ሁሉ ማለት ነውና እና የሆነ ቀን እቤት ሄድን እኔ ጋር ማለት ነው እኔ ጋር እቤት ሄድንና ያ የመጀመሪያ ፍቅረኛ ይመጣ ስመጣ እኔ ትቶኛል ብያለሁ ገፍቷል አይደለ በቃ ቤተሰቡን ሁሉ ያስተዋወቀ ልጅ ነው ስልክ የኔን ሳያነሳ ሲቀር በቃ ሌላ ሴት ቢዝ ነው ብሎ
እኛው ሄኖክ የልጅ አባት ሲያሳ በቃ የሆነ በጣም እንትን አለ እኮ አይሆንሽም ስልክ የዘጋብሽ ሰውማ በፍጹም ምናምን ይለኛል። እኔ ደግሞ በቃ ባይሆነኝ ነው ምናምን ብዬ ታውቁትና ያ ልጅ መጣ ማለት ነው። የመጀመሪያ ፍቅረኛ ይመጣና በተሳንኳኳ እኛ መጠጥ ምናምን አምጥተን ይጠጣ ነበር ከጓደኞቹ ጋር ሆነን ማለት ነው። በቃ ከዛ ተጣሉ ምናሉና በቃ ታውኩኝ። ከዛ በንጋታው ደግሞ ማታ መሸን ውጪ አባቱ ቤት ሄደን አደርን። እዛው አካባቢ ነው እሱ ክፍል አለው፣ እዛው አደርን። ከዛ ቀጠለ ህይወት በቃ እየቀጠልን ይሄ ልጅ ከኖርን በኋላ ከስድስት ወር በኋላ እርግዝናው ተፈጠረ፣ የመጀመሪያ ልጄ ማለት ነው። ከዛ እኔ የተከራየሁበት ቤት ውስጥ ገባን፣ እቃዎቹን ይዞ መጣ፣ አብረን እየኖርን ነው። ብቻ ጥሩ ነገር ነበረ። እስከ ሁለት ዓመት እስከምሞላው በጣም ፍቅር ነበረ። በቃ ሱስ ነው በጣም ሱስ ያለበት። ጠዋት ላይ ማንም ሰው ቢያናግረው የፈለገ ነገር ብቀርበው ሰው በቃ በሰላም አያናግርም። እቃ ይወረውራል፣ ምግብ ስሰጠው ፊቴ ላይ ይደፋል ምናምን እና ከሰዓት በቃ እሺ ወጣ ብለህ ተመለስ በእናትህ፣ የለመድከው ነገርም ካለ እኔን ተወኝ፣ እኔ ልቀመጥበት ስለው ወጥቶ ተመልሶ ይመጣና እኔ እኮ እንደዚህ ስለማጨስ ነው ችግር አለብኝ ነው የምለው። በቃ እኔ ችግር ስላለብኝ ነው እተዋለሁ ነው የምለው። ሁልጊዜ ይሄ ነው። ማታ ደግሞ ስመሽ ትንሽ የመጠጥ ነው የምጠጣው። ትንሽ ስጠጣ ሌላ ሰው ነው የሚያደርገኝ። በቃ ሲያኝ ራሱ በቃ ሌላ ሰው ነው መሆንበት መሰለኝ። ይተፋብኛል፣ ይሰድበኛል ምናምን። ጠዋት እንደገና ሌላ ሰው፣ እኔ እኮ ማታ እንደዚህ ሆኜ ነው ምናምን። አሁን ተመልስ ምንም ብጸባዩ በቃ አይጨበጥም፣ አይጨበጥም። እኔ በእውነት እኔ ትዳር አልፈልግም ብዬ እሱን ገፍቸው ከሆነ የእውነት እኔ እግዚአብሔር ይፍረደኝ። ምንም እንደዚህ አይነትም ሴትም አይደለሁም። እሱ ግን ሲሰድበኝ ሞራሌን ስነካ ኖሯል። አሁን እንኳን አሁን ተለያይተን እንኳን አንድ ስልክ ጥሪ እንኳን ከጠራ የምሳደበው ህይወትን ልትበጠብጭው ነው? ምን ነው የልጅሽ አባት አላምን አለሽ ነው የምለኝ። ግን እስኪ ከመጀመሪያ ጓደኛሽ ጋር ምን ያህል ጊዜ ነበራችሁ? ከመጀመሪያ ጓደኛዬ ጋር ወደ 8 ወር ምናምን። ያው ምንም እንደዚህ አንገናኝም፣ ይመጣል ስራ ቦታ በቃ እሱ ይሄ ሻይ ቡና ቦታ ራሱ እሱ ነበር የከፈተልኝ ምናምን እና እሱ እንጨት ቤት አለው እንደዚህ ይመጣል እሱ በቃ አሁን በስነ ስርዓት ቤተሰቦችሽን አስተዋውቀሽኛ ላይ እኔ ደግሞ ገጠር አክስትና አጎት ናቸው ያሉኝ እና አባት እናት የለኝም በቃ እኔ ዘመዶችሽ ስሉኝ በቃ ፈራለሁ አባት እናት ስለሌለኝ ሰው የሚጠላኝ ይመስለኛል በሰርግ ላይ እንደዚህ ሰው ካልተገኘ የሚጠላኝ ይመስለኛል እና አስተዋውቅ ስለኝ በስነ ስርዓት ወደ ገጠሮ ስጂ አክስትና አጎቶችን አስተዋወቅኩት። ተመልሰን መጣን። ከዚህ በጣም ሩቅ ነው፣ ወደ ደቡብ ነው እና በቃ ከዛ በኋላ ነው ልጁ ራሱ ስልኬን አላነሳ ምናምን አለ ማለት። ቆይ በደንብ ግልጽ እንድናደርገው ነው። እሺ እሺ። በተደጋጋሚ አላነሳ ብሎሽ ነው? በመሀል ጸብ ነበረ? ምክንያቱም አሁን የምትነግሪኝ ነገር አንድ ቀን ከሆነ አሳማኝ አይደለም። እውነት ለማውራት በአንድ ቀን የዛን ቀን እሱ ይሄኛው ወይ በጣም አድፍጦ እየጠበቀች ነበር፣ አድቫንቴጅ ሊወስድ ነው ማለት ነው። ግን ነበረ ወይ ከዛ በፊት ለዚህ የሚያበቃ የ8 ወር ወዳጅ ሆኖ አስትቶ ወደዚህ ሊያመጣ የሚችል አሳማኝ ምክንያት ነበረሽ? አይ አሳማኝ ምክንያቱ በቃ ምንም፣ ዝም ብሎ ልጁ ቤተሰብ እንደዚህ ተዋወቀ፣ ገጠር ሄደን ከመጣን በኋላ እስከ ዝም ሆነብኝ። ስልክ ሲደውል አያነሳልኝም። አንደኛ ደግሞ ከአንድ ወር በኋላ እንጋባልን ያልኩት ሰው እንዴት ስልኬን አያነሳም? እኔም ስራ ቦታ ለምን ሄዳለሁ? እልህ ያዘኝ። እኔ ራሱ በቃ ስልኬን ሳያነሳ እና እንድለማመጠው ፈልጎ ነው ብዬ የሆነ በቃ ታውኩት እና ይሄኛው ነጋ ስመጣ እሱ ደግሞ ቤት መጣ። የዛን ቀን ስልክ አላነሳ ብሎ በሱ በሄኖክ ስልክ ካነሳ በኋላ ምን አለሽ? ምንም ስልኩን ዘጋ ማለት ነው። ከዛ ቀን በኋላ ደግሞ አልደወለልሽም? አልደወለልኝም። ከዛ በስንተኛው ቀን መጣ ማለት ነው ቤት? በቃ አንድ 15 ቀን ቆይቶ ቤት መጣ። ቤት መጣ መጣና እሱን ካየ በኋላ ዝናሽ ወታ ታናግረኝ አለ። ከዛ እሷ አትወጣም አለ። እኔ ደግሞ ለምንድን ነው እስካሁን ስልክ አታነሳም ስለው እኔ የምፈልግሽ የገዛውልሽን የስልኬን ቀፎ እንድትመልሽ ነው አለኝ፣ የመጀመሪያው ማለት ነው። ከዛ እኮ እዚህ ከሆነ እኔ ሲም ካርዱን ላውጣና ልስጥ ይላል ሄኖክ ማለት ነው። ከዛ አይ እሷ እንድታወራ ይፈልጋለሁ አለ። እኛው ወጣና ተጣሉ ማለት ነው። ከዛ ከዛን ቀን በኋላ ከልጁ ጋር አግኝቼው አላውቅም፣ ተነጋግረንም አናውቅም። በስንተኛ ጊዜሽ ነው ማርገዝሽን አውቀሽ የነገርሽው ሁለተኛ ልጅሽን? ማርገዜን ያወቁት ተመርምሬ ምናምን አይደለም፣ እናቱ ሞተች ስባል ሄርኩና በ27 ነበረ ፈሬድ የሚመጣው ማለት ነው። እኔ የዛን ቀን አልመጣም። እሱ ደግሞ የነበረው ጥቅምት 5
አከባቢ ምናምን ነገር እኔ ጋር ይመጣ ነበር ማለት ነውና አሁን ይሄ ነገር እርግዝና ተፈጠረ ደስ አለኝ እኔ አልከፋኝም በቃ ለሄን ኦክቶሎ ብዬ ልነግረው ነው ግን መጀመሪያ ለማዘሩ ልነግረው ነበር ፍላጎቴ ለሷ ልነግራት ነበር ፍላጎቴ እኮ እሷ ሁለተኛ ልጅ እንድትወልጂ ትፈልግ ነበር አዎ ትፈልግ ነበር እኮ እሷም ስለአለችሽ አንቺ ፈልገሽ ነው አዎ ፈልጌ ነው እኔ ማለት ነውና አሁን ባለቤትሽ ያገባው ይሄን ልጅ እርጉዞ ነሽ ነው አዎ እርጉዞ ነኝ ነው አልወለደችም አሁን ወልዳለች እሷ አልወለደችም ነው አዎ አለኝ እኔ ከልጄ ነው የሰማሁት ወደዛ አካባቢ ምጄ ስለማላቅ ነገሩን እርግጠኛ አይደለሁም እኔ ቀደም እንግዲህ እዛ የብርሃን ልጆች ተከታጥረን አንቺን ስንጠብቅ ትንሽ ዘገየሽና በጣም ስትመጪ ከሽሮሜዳ ጊዮርጊስ ድረስ በግሬን የመጣውታልሽ አዎ ምንም አልነበረሽም ምንም አልነበረኝ በግሬን የመጣው አሁን በምን አይነት ሁኔታ ውስጥ ነው የምትኖሪው አሁን ምኖረው ያው ቤት ክራይ መክፈል አቅቶኛል ምንም ነገር የለኝም ሰው መለመን ደሞ ልጅ ይዘ ይከብዳል ያው ማለት የሶስት ወር የቤት ክራይ እንደዚህ ያለብኝ ስንት ነው የምትከፍይው ቤት ክራይ 1800 ነው የምከፍለው 1800 ምንድን ነበር በፊት የምትሰሪው ሻይ ቡና ምናምን ነው የምትሰሪው አዎ ሻይ ቡና ምናምን ነው የምሰራው ስራውም ቆሟል ያው መስራትም አልችልም አሁን አራስም ስለሆንኩ ትንሽ ሳንቲምም ነገር ያስፈልገኛል ምን ያህል ብር ትሰሪ ነበር በፊት እንደው በቀን የቤት ክራይ አስቀምጬ እቁብ እንደዚህ ጥዬ በቃ 200 ብር ለእጄ ያተርፍ ነበር ይተርፍሽ ነበር ቦታሽ ሳላውንም ቦታማ ተከራይቼ ነው የለም አሁን ሌላ ሰው ተከራይቶ እየሰራ ነው ተከራይቼ ነው የምሰራው እሺ ቆይ እቃዎችሽ አሉ እንዳለ አዎ አለ እቃዎቹ አሉ አዎ ቀደም እንግዲህ በጣም ረጅም ሰዓት ነበር እዛ ቁጭ ብለን ያው ዚም ቢሮም ሰው ቀጥሬ ስለነበረ አንቺን በመጠበቅ ረጅም ሰዓት ስናሳልፍ ስልክም ስላልነበረሽ መደዋወል አልተቻለም የት እንደደረስሽ ማለት ነው አዎ አይ በእግሬ ስለመጣው ነው ከሽሮ ሜዳ ስቲ እዛ የነበረ ሌሎች ህጻናት ስፖንሰር ሊያደርግ የነበረ ሰው ሁኔታሽን አይቶ 2000 ብር ሰጠሽና ሁለት ሺህ ብር ሰጥቶሽ ግን ፊትሽ ላይ ያየሁት ደስታ በጣም እንትን አድርጎኝ ነው በምን ያህል መጠን ነው በዚህ መጠን ምንድን ነበር የተሰማሽ ማለት ፊትሽ ላይ ያየሁት ነገር አስገርሞኛል በጣም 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 ከምንም በላይ 2000 ብር ማለት ለኔ በጣም ብዙ ብር ነው በጣም ብዙ ብር የእውነት ነው የምልህ 2000 ብር አግኝቼ በጣም ችግር ሁሉ የተነሳ ነው የመሰለኝና የእውነት አላመንሽም እንዴ? አላ ብሩን ወስጄ ራሱ ቦርሳዬ ውስጥ አድርጌ በቃ በዘለሉ ደስ ይለኝ ነበር ልጄን ስላቀፍኩ ነውና በጣም ደስ ነው ያለኝ እንደዚህ አይነት ጥሩ ሰዎች አሉ ወይ በቃ የሰውን ችግር ለመስማት ፈቃደኛ ሆኖ ከኪሳቸው ብር የሚሰጡ ሰዎች ያሉበት ደርሳሉ ብዬ አስቤ አላውቅም ግን በነገራችን ላይ በጣም ነው ማመሰግነው እሱ ልጅ በእውነት ተርቦ ያየ ሰው የብርን ጥቅም ያውቃል በመሰረቱ ያው ዛና ያገኘ ነው አዲስ እንግዳ ነውና ምንድነው ስልሽ እንዴ 2000 ብር እኮ ሰጠኝ ምናምን ብለሽ ፊትሽ ላይ ያየሁት ነገር በጣም ስለገረመኝ ነው እሱን ያነሳሁት ሰው አሁን እሺ እንደውል ምንድነው የሚለው ባለቤትሽ ሄኖ ካራል እዚህ ጋር እንዴት ግን አሁን እዚህ ጋር ፎቶዎች አሉ አይደለም የመጀመሪያ ልጃችሁን ልደት ስታከብሩ ነው አይደለም እዚህ ጋር ያሉ ፎቶዎች አያ አንድ አመት ልደት ስናከብር እሺ ይሄ እርጉዞ ነሽ የተነሳሽው ደግሞ የትኛው ነው የሱ ነው እሱም ይሄም እርጉዞ ነሽ የተነሳሽው የመጀመሪያ ልጅሽ ነው አዎ መልክሽ ሁሉ አሁን ተቀያይሯል በጣም ተቀያየረ በጣም ነው የተቀያየርኩት ሰው ራሱ እንደዚህ ያለፈሰል አያቀኝም እኔ ራሴ ለመጥራት ስለማፍር ፊቴን በነጠላ ሸፍኜ ነው አለፈ የሚሄደው አንቺ እንደዚህ ሆንሽ ነው የምሉት የእውነት በጣም ዘንጬ በጣም ራሴን ጠብቄ በጣም ጥሩ ነበርኩኝ ብዬ ራሴን መግለጽ በጣም ከባድ ነውና አሁንም ያቀኝ ሰው ራሱ በቃ ዝም ብሎ ነው የሚያልፈኝ ማለት በጣም ነው የተለወጥኩት አያቀኝም ሰው በጣም እንግዲህ ኑሮ ብላችሁ ተደራጅታችሁ ነበር የምትኖሩት አይደለም ያው እዚህ ጋር አሁን እርጉዞ ነሽ የተነሳችሁት ፎቶ አለ ከሱ ጋር አዎ በስርዓቱ ሰው ተጠርቶ ልደቱን በደንብ እንግዲህ አሁን ፎቶ ላይ ከመያዩ አንጻር ያው ትንሽ መጎሳቆል ምናምን አለ በርግጥ ይሄ ደግሞ እንደዚህ አይነት ኑሮ ውስጥ ሆነሽ ኤክስፔክትድ ነው የሚጠበቅ ነገር ነው እሺ ያንቺን በተመለከተ ምንድነው አሁን ሙሉ ለሙሉ ልጅ አይደለም ብሎ ነው የሸመጠጠው አዎ ሙሉ በሙሉ ልጅ አይደለም ነው የሚለኝ
እስቲ ሚለውን እንስማ እንደውልለት ፈቃደኛ ከሆነ ሊያወራን ከፈቀደ። ሄሎ አቤት ጤና ይስጥልኝ ሄኖክ እንዴት አለ እግዚአብሔር ይመስገን ኤልያስ እባላለሁ ኢትዮ ኢንፎ ከሚባል ሚዲያ ነው የምደውልልህ ባለቤትህ ዝናሽ የምትባል የልጅህ እናት እኛ ጋር መጣ ያለችበትን ሁኔታ እየነገረችን ነበር ዝናሽ ባለቤትህ እንኳን አይደለችም ከተለያየን 3 አመት ሆኖናል እና ያለን ጉዳይ ደግሞ በፍርድ ቤት ጨርሰናል አሁን ትልቁ ነገር ያለው ነገር ማለት ነው እንግዲህ አሁን ማንንም ሰው አንተም ኖ አይ የኔ ልጅ አይደለም ማለትም መብት ነው መታቀው እኔ ብያታለሁ ይሄን ነገር የሚያቀው ይሄን ነገር የሚታወቀው ባንቺና በፈጣሪ መካከል ነው ሚስጥሩ ያለው ከዛ ደግሞ በሱ መካከል ደግሞ ከሆነ ሳይንስ ነው አሁን እሱ ልጅ አይደለም አለ ኦኬ እሱ ምንድነው በፍርድ ሂደት አሁን እሱም እንዳለው የፍርድ ቤት ሂደት አለ በፍርድ ቤት ሂደት በቀይ መርመር ዲኤንኤ መርመርና ልጅ ከሆነ ሆነ ግፋቢል ተቆራጭ ክፈል ይለዋል ከዛ በመለስ ግን ሰምተሻል የራስህ ህይወት አለኝ ብሏል ስለዚህ የራስህ ህይወት ከሆነ ያለው በቃ የራስህ ህይወት አለው አሁን ትልቁ ነገር እጅና እግር አለሽ ሰርተሽ መብላት ትችያለሽ አሁን አንድና አንድ ነው እኔ ቀድም በግልጽ እንድናወራ የፈለኩት አይ ልጁ የኔ አይደለም ነው በቃ ሳብ ቱ ዩ እኮ ያንተ መብት ነው አንተ የተሰማህን ማለት ከዛ በኋላ ፈቃደኛ ነው ወይስ ለኔ ፈቃደኛ ነኝ አልክ በቃ ፈቃደኛ ከሆንክ እንዳልኩ ነው ልጅ አፍተ ነው ተመርምሮ ያንተ ልጅ ከሆነ እግዚአብሔር ይመስገን ብሎ አሜን ብሎ መቀበል ነው ሲያድግ መከታ ነው የሚሆነው አይ መርመርም እንኳን ብል እንኳን ፈቃደኛ እንኳን ባልሆን እንኳን ራሱ ፍርድ ቤት እኮ ሊያስገድደኝ ሁሉ ይችላል እሱ ያስገድዳል ፍርድ ቤት ገብቶሃል እኔ አሁን እኔና እሷ መጀመሪያ ላይ ራሱ በሰው ጋር ክስ ደረጃ ልንደርስበት ይህንበትን ምክንያቱን እንድከሰሱ የፈለግኩትም እኔ ሆ ነበርኩኝ ምክንያቱም ይሄ ልጅ እንደ መያዣ አድርጋ ዛሬም ብር አምጣ ነገም የትምህርት ቤት የአጋጣሚ ከእኔ ጋር ነበር ይኖር የነበረው እና ማስተምረው የነበረው እናቴ በህይወት ህዳር አንድ ቀን ባለፈው አመት ነው በህይወት የተለየች እና ልክ እዛ ጋር ማደርግበት ፋታ እባክሽን ይሄ ለቅሶ ላይ እህት የለኝም ወንድሞችም ወይ እንደዚህ እንትን ቢሉ ወይ እነሱ ማንም ይይዝልኝም የለም እባክሽን ይሄ ለቅሶ እንኳን እስከማሳልፍ ድረስ ይህን ለቅሶ ቦታ መጣ እንኳን ራሱ በጥብጣል ምናምን ወንድሞች ሂጂ እስከሚባል ደረጃ ሁሉ ደርሳ ነው የሄደችው ገብቷል የምትሰራቸው ነገሮች የምታደርጋቸው ነገሮች ይህን እኔ ለቅሶ ሳፈ ስቴጅ የምታደርገው ነው እስቲ ላስብበት እንኳን ብዬ አራት ቀን ስጡ ሊሆንች ይችል ሰለንትን ቀን ሰባት ሰዓት ውጣ እንኳን ብዬ በነበረበት ሰዓት ላይ እድልተኞቹን በጥብጣ ምንብላ ቢያንስ ያችን እንኳን የማሰቢያ ጊዜ እንኳን አልሰጠችኝም እስቲ ውስጥህ ምን ይልሃል እስቲ ከዛ እዛ ጋር የነበሩ ዘመዶች አክስቶች አረ ከዚች ጋር ሁሉም ነው ያለው መጀመሪያ ታረቅ ብለው ያሉኝ የነበሩት ከዛ በኋላ ሀሳባቸውን ሁሉ አነሱ እንግዲህ የሆነው እኔና እሷ ከተለያየን እንግዲህ እዚህ የሁለት ዓመት ልጅ እያለ ነው ሁለት ዓመት ልጅቱን አከበርኩኝ እሷ ከሌላ ሰው ጋር ስትሆን በስልክ ሙሉ ስትነጋገር ከዛ ደረስኩባት መለብሳትን ሁለት ሱሪ ነው በቃ ኢሉስትሬሽን አንስቼ ወጣሁኝ ኦ አንተ ከሌላ ሰው ጋር ግንኙነት ስለነበራት ነው የተውካት? ለልጄ ስለ እናቴ ጋር ስለነበር ምክንያቱም እሷ ደግሞ መውሰድ ስለምትችል እናቴ እንዳትወስድ እናሷ ሲቀረባት ምናምን ሁሉ ታቀራርበኝም ሁሉ ነበረ የሆነ ሰዓት ቀርቢያትም ሁሉ ነበረ እና የዛን ሰዓት እንኳን ራሱ ልጅቷ እኔ እንጃ እኔ እንዴት ብዬ ልነግር አልችልም እውነቴን የምልህ ይህን ነገር እሺ ብዬ ቢያንስ ይሄ ልጅ እንዳይጎዳ ምን እንደማይል ከዛ በሰዎች ፊት እየመጣች ሱቅ ጋር ብር አስቀምጥብላታለሁ በእርግጥ አንድ ጥሩ ነገር የሰራችው እዛ ከሚማርበት ትምህርት ቤት ሲመጣ እዚህ መታ ሌላ ትምህርት ቤት አስገብተዋለች እና በዛ ሰዓት ለቅሶ ላይ ስለነበርኩኝ ጓደኛዋ ሌላ ማሳ ምትባል ነበረች እና እባክሽን ብያት ከዛ በኋላ የሚከፈለውን እኔ ሰርች ቢሆን ከፍላለሁ ከዛ በኋላ ያለውን እያመጣው የሁለት ወር እንደዚህ ያለብህ ስትለኝ እሺ ይኸው ከዛ ዛሬም ብር አምጣ ነገም ብር አምጣ ሲሆንብኝ ጊዜ እባክሽን ክሰሽኝ አልኩኝ ከዛ እነሱ ላይ አስማም አሀ እኔ በክስ ካልሆነ ፍርድ ቤትን የሚበይንብኝን የዛ ሰዓት እከፍላለሁ አልኩኝ በወር 1500 ብር እየቀለብ ተባር በየወሩ ደግሞ የትምህርት ቤቱ 5500 ብር ነበረ እሱን እስከ የሚገርም አሁን እስከ ግማሽ ሴሚስተር ሁሉ ከፍዬ ለጨርሻለሁ የጥናቱንም እስከ ግማሽ ሴሚስተር በቃ ያገኘሁትን ወዲያው እየከፈልኩ ወዲያው እንትን እያደረግኩኝ ሁሉ ማለት ነው ያን ሁሉ አሁን እስከ ግማሽ ሴሚስተር ድረስ ክፍያ እንኳን ሄጃለሁ ብለህ ታምነኛ
አለኝ ለሷ መሰጥባትም የሷን እኮ አልሰጠኝም በተለይ እንኳን ራሱ ማለት ልጅ ከሰኔ ጀምሮ ማለት ነው እዚህ ማቆያው ቁጭ አድርጌ አስመሰገብኩ በሰኔ እየሰራሁ እሱ ማቆያ የነበረበት ሰዓት ነበረ ከባለቤቴ እሷ ሰዓት ነበረች ያ ሁሉ ማስረጃ የደረሰኝ ሁሉ አለ የወሰደችው ትናንትና ነው የሚገርምህ ነገር እና እሷ እኔ እንደውም ፍርድ ቤት ያዘዘብኝ አርብ ትምህርት ቤት ከሰዓት በኋላ ወስጄ ሰኞ ሳይሆን እሁድ 11 ሰዓት እንድመልስ ነው እንደውም ፍርድ ቤት ራሱ አቤቱታውን አስገባ በቃ እንደውም ልጁ ህግ ለማን እንደቆመ ታየዋለሽ ሁሉ ብላት ነበረ ዳኛዋ ራሱ ማለት ነው አይ በቃ አትክሰሳት ተብዬ ነው የተውኩት የነበረ ስለእውነት ነው የምልህ እኔ ኢቨን የጳጉሜ ወር እንኳን ጠይቃኛለሽ ብልህ እኔ እንጃ እንዶ ቀድቼ እንዶ ቢሆኑ ባሰማ ደስተኛ ነበርኩኝ እና ምንድን ነው ከኔ የምትፈልገው ይህን ነገር ደግሞ ማለት ፍርድ ቤት የዚህን የቀለት መጀመሪያ ይህን ትቀበላለህ አሉኝ አልቀበልም እና እሷ እንደዚህ በምትለው ሰዓት ላይ ተገናኝተንም አግኝቻትም አላውቅምም እና የነበረውን የክሱን ሂደት መቼ ኢቨን እንኳን ራሱ ማለት ነው እንዲህ ኧረ ይሄ ልጅ ጓደኞች አልተወለደም መቼ ነው እንትን ኢቨን ክሱ የሚለው የነበረው እናቴ በሞተች በ15ኛው ቀን ተገናኘኝ ሁሉ ነበር የምትለው ገብቷል ልክ ስከሰስ የሶስት ወር ነኝ ብላ ነው የዛ ሰዓት ላይ እናቴ እንግዲህ በ15 ቀን ማንም እንስሳ እናቱ ቦታ ሄዱ የሚገናኝ አለፈ ታስባል አላቅም እኔ እንጃ እኔ ምልል ትልህ እንደምትችል አውቃለሁ ገብቷል ልክ በቃ በሴትነቷ እንደዚህ በጎዳኛል እኔ ምንም አንገናኝም ይኸውልህ አሁን ይሄን አሁን ትልቁ ቁም ነገር ምን መሰለህ የኔም አላማ አሁን እሷን ብቻ ሰምቼ ሚዲያ ላይ መጣዱ አሁን አንተ ስትነግረኝ አሁን አንተም ጋር የራስህ እውነት አለ አይደል ለምሳሌ አሁን አልከኝ ቀድም እንግዲህ እሷ አልነገረችንም አንተ ከሌላ ሰው ጋር ስትነጋገር ደርሽባት ነው የራስህ እውነት አለኝ ነው ስለዚህ ያንተንም መስማት ነበርብን ገብቷል አሁን ያንተንም ሰው እንዲሰማው ነው አሁን ምትለኝ ነገር ማለት ነው እንደገና እኔ መናገርም አልፈልግም ከዚህ ወይስ ፍርድ ቤትም እንዳትናገር ሁሉ የተባልኩት ነገር ልንገር ልጅቷ በቡና ቤት ሴት ላይ እየሰራች ያገኘኋት ሴት ናት ይሄን አልክድም እሷም አልክድም ገብቷል እሺ ይሄኛውን ሁለተኛ መጀመሪያውን አልሰጥም ኋላ እያቆስ ሁለተኛ እሺ እጅ ተገናኝቻት ስሆንና እሺ አደረኩ እሺ ለምንስ ያንን ልትረጭም ትችላለች እች ሴት ከኔ ምን ፈልጋ ነው እኔ እናቴ እያለች እናቴ እየደበቀች የምሰጣቸውን እቃዎች እናቅ ነበረ ገብቷል ልጁ እኛ ጋር ስለሚያድግ ስለነበረ መታመሱ ሙሉ እንጀራ ነው ይዛ የምትሄደው እቃዎች አንስሳ ሰታት ነው የምትሄደው ገብቷል ይሄ ሁሉ እኔ እዚህ ሄድ እሷ ሳትመጣ ከእናቴ ጋር እንኖር ነበረ እና እኔ እናቴ ይሄ ሶስታችንም ማለት ነው ምንኖር የነበረው ከዛ መታ ልጁን ለማየት ብላ መታ የምታደርጋቸው ነገሮች ነበሩ በቃ ይሄ ልጅ ወስዳ ገጠር እናስ እንዴት የገዛ ልጇን ከተማ ወደ ገጠር ትከታለች ነበር የምለው ገብቷል ይህን ለልጇ ማታስብ ከሆነ አሁን ራሱ እያደረገችኝ ያለችው ነገር ምን ዘጋል ልክቺ ወራሂ ገበያ እስከምትገባ ድረስ ልጁን ልውሰደው ትልልሃለች ገብቷል ይሄ ልጅ አሁን የሆነ ሳ ላይ እንዲህ ሁለት ቦታ ለምንድን ነው የምታደርጉኝ ሁሉ እስከ ማለት ደረጃ ሁሉ ደረስ እሷ ጋር ደርሶ ሲመጣ ጸባዩ ተቀይሮ ይመጣብኛል ገባህ እዚህ ጋር አጥና እንደገና እንደ አዲስ ነው አንድ ቀን ሁለት ቀን አድሮ ሲመጣ ይህ ነገር እኔ ስለ እውነት ነው የምልህ እኔ ስለ እሷ ሲያወራልኝ እንኳን ምንም ነው የምለው ምንም እንትን ነገር አልልም ገብቶሃል አይደለ በቃ እናቱ ናት እናት ደግሞ ምን ማለት እኔም እናቴ በህይወት ባትኖርም እናት ማለት ምን ማለት እንደሆነ አውቃለሁኝ የእሱ የሄኖክስ እውነት ምንድን ነው ብሎ ስለሚጠይቅ የአንተንም እውነት እንስማ እንዳልኩ የእሷን ብቻ ይዤ መውጣት እችላለሁኝ ኖ አንተ ጋርም ያለው እውነት መሰማት አለበት አይደለም እንደ አንድ ባለሙያ እሱም ይጠበቅብኛል ያንተን እውነትም ደግሞ ያንተንም እውነት ይዘን እንቀርባለን በጣም ነው ማመሰግነው ሄኖክ ክብረት ስጥልኝ አሁን እሱም ይለው ደረሰኛለኝ በየእንትኑ አስገባለሁ ምክንያቱም ፍርድ ቤት ስለሚጠይቀኝ ወቅቱን ጠብቄ ማስገባበት ደረሰኛለኝ ምንም አዛንፍ ያላቀም ነው የሚለው አዛንፎ ያቀም ያ ቀኑን ያሳልፍብሻል እንጂ አዛንፎ ያቀም አው ግን 500 ብር እየቀነሰ ነው የሚሰጠኝ እሺ እሱን በኋላ በሕግ አግባብ አንቺ የምታነሺው ቅሬታ ነው ሁለተኛ ባንቺ ልክ እድሉን ያላገኙዋሉ እሺ ማማረር የለብሽም ባንቺ ልክ እድሉን ያላገኙ የሉ አሁን ቀድም ብለሽኝ ነበር 100 እንጀራ በብር ከ50 ሂሳብ እጋገር ነበር ልጄን ማስተኛት ሲያቀተኝ አዎ 3 ቀን እየጋገርኩ ነበር ስትለኝ ትቼ መጣዋል አዎ ማስተኛ የለም ከልጆቼ ጋር እንዴት አስተኛለሁ አዝለሽ ከቻልሽ እጋግሪ ስላሳዘንሽ ነው አለች 150 ብር ነው በቀን ብላይ ነበር ልጄን ማስተኛበት አጣው አዝለሽ መጋገር አልቻልሽ አዝዬ ሁለት ምጣድ ነው አልቻልኩም በብር ከ50 ሂሳብ 150 ብር ነበር መሰጠኝ
ሶስት ቀን ሆነኝ ልጄን አዝየው አሁን ይሄ ቂጡ አከባብ ምናም ልጄ ቆሰለ በጣም የሞቀው ማለት ነው አልቻልኩም። እሺ አሁን ያንን ሻይ ቡና ለመስራት ምን ያህል ብር ነው የሚያስፈልግሽ? ከነ ሱካሩ ከነ ቡናው ዝም ብሎ 5000 ብር እንኳን ባገኝ 5000 ብር ያስጀምርሻል? አዎ ያስጀምራል። ስለዚህ አሁን 5000 ብር ብታገኚ ከአንዳንድ ልጅሽን አዝለሽ ስራ ትጀምሪያለሽ? ጀምራለሁ። ከዛ በመለስ ከሱ ጋር ከአባቱ ጋር ከሄኖክ ጋር ያለውን ጉዳይ እሱም እንዳለው ፍርድ ቤት ከያዘው በፍርድ ቤት ነው መጨረስ ያለባችሁ። እሺ እሺ። ቀጠሮሽን እየጠበቅሽ በፍርድ ቤት ልጁ ዲኤንኤ ያስመርምሩ ይመርመር ወደሚል ትዛዝም ከደረሰ እንግዲህ አቅሙ ጊዜው ከፈቀደ ተመርምሮ በሂደቱም ይወሰነው ነገር ይወሰናል። ቅድም 2000 ብር ስታገኙ ፊትሽ ላይ ያየሁት ደስታ አሞኛል። ደስታሽን መጋራት ሲገባኝ እንዴት 2000 ብር ሰማይ እንደሆነብሽ ስለገባኝ ነው። እሺ ቅድም እንደዛ ማይቶ ያንንም ብር የሰጠሽንም ልጅ በጣም ነው አድርገም እናመሰግነው። መምህር ያሬድም አለ በጣም ነው ማመሰግነው። ሌላ ምትዩ ነገር አለ? ሌላ በቃ ማለት ሰዎቹን አመሰግናለሁ። የራሩልኝ አይዞሽ አሉኝ። በቃ አከራይም ብትሆን ክራይ ካልከፈለሽ አሁን አለች። እስካሁን ክራይ 3 ወር ተጠራቅሞብኝ እንኳን አይዞሽ አይዞሽ ይመጣል፣ ትሰሪያለሽ፣ አንቺ ለራስሽ ለሰው ትተርፊያለሽ፣ ትሰሪ አውቅሻለሁ፣ ስለምታውቀኝ ነው። እግዚአብሔር ይስጥልኝ። በቃ አይዞሽ፣ እሺ፣ በርቺ። እና ወደ ሽሮ ሜዳ መነን አካባቢ ምናምን ያሉ ልጆችንም አመስግኑልኝ። በቃ እነሱ በቃ በጣም አይዞሽ የሚሉኝ ልጆች ናቸው እና እግዚአብሔር ይስጥልኝ። አይዞሽ፣ በቃ በርቺ። በሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንግዲህ የዛሬ መሰናዷችንን አይታችሁታል። እንግዲህ ይህንን ታሪክ በተመለከተ ያው ባላንስን ማድረግ ስላለብን የአንድ ወገን ታሪክ ብቻ ይዘን ለምንድን ነው ሚዲያ ላይ የምንወጣው? የዚህም ቤተሰብ ታሪክ ደግሞ እንስማ ብለን እንደሰማችሁት ቀጥታ ከእሷ ጋር ቆይታ እያደረግን ለልጁ አባት ለቀድሞ ባለቤቷ ለአቶ ሄኖክ ደውለን ነበረ። በመጀመሪያ ስናናግረው በእርግጥ ጉዳዩ አዲስም ስለነበረበት በደንብ ሊያናግረን አልፈቀደም። ግን ከዛ በኋላ ቆይቶ ሲረጋጋ መልሶ ደውሎልናል። 2-3-4 ጊዜ መልሶ ደውሎ ጉዳዩ ምንድን ነው እስቲ ለወቀው፣ ድንገት ነው የደወላችሁብኝ አለ። ኦፍኮርስ ድንገት ነው የደወለው፣ ግን ከዛ በኋላ ጉዳዩን አስረዳ ነው። እንግዲህ እሱ የሚለውን ነገር ሰምታችኋል። እዛ ላይ ያው እኔ ፍርድ ቤት ያለብኝንም እየከፈልኩ ነው ብሎ እየከፈለ ስለመሆኑ የፍርድ ቤቱንም የትምህርት ቤትም ደረሰኝ ልኮልናል። ከዛ በኋላ ግን ደግሞ ደውሎ ነበረ። አሁን ቪዲዮ ላይ እንደተመለከታችሁት እንግዲህ ስንሰማ የቤት ክራይ መክፈል ባለመቻሏ ምክንያት 15 ቀን የቀራት ገና በቅጡ ያልጠናች አራስ ነች። ስለዚህ ደግሞ የምትበላው የምትጠጣው አልነበረም። እኛ ይህንን ታሪክም ሰምተን ምንድን ነው የሆነው ብለን ለመጠየቅም ነው እሷን ወደዚህ የሚያመጣናት። መጀመሪያ ስንሰማ እንግዲህ ልክ እንደወለደች ባለቤቷ ትቷት እንደጠፋ ሰማን። አሁን ደግሞ ታሪኩን እዚህ መተን እናንተም እንዳያችሁት እኛም እንደሰማ ነው የቀድሞ ባለቤቱ አቶ ሄኖክ አሁን የወለደችው ልጅ የኔ ልጅ አይደለም፣ እሱን አምኜ አልቀበልም፣ ፍርድ ቤት የሚያስገድደኝ ከሆነ በፍርድ ቤት ሂደት ሄደን ተመርምረን የኔ ከሆነ ሰየው ብዬ ይቀበላለሁ፣ ልጅ ጸጋ ነው የሚለው። እሷ ደግሞ እኔ አሁን ከእሱ ምንም አልፈልግም፣ አትሊስት አባት እንደሆነ ይመንልኝ፣ የአባትነት ጥያቄ ነው፣ ልጅ አድጎ ነገ አባቴ ማን ነው ቢለኝ ማን ነው የምለው የሚል ጥያቄ ነው የምታነሳው። እንግዲህ እዚህ ሁለት ነገሮች ላይ ነው የጋራ መግባባት መፍጠር ያልቻሉት። ከዛ በመለስ ግን ልጆቿን በስርዓቱ እንድታሳድግና ኑሯን ችላ ተቋቁማ እንድትኖር አትሊስት 5000 ብር ባገኝ ወደ ቀደመ ስራ ይመለሳለሁ። ቀድሞ ቡናና ሻይ ነው የምሸጠው። እቃዎች አሉ፣ ሲኒ፣ ጀበና፣ ፔርሙዝ አለ። ኦፍኮርስ ቦታ ተከራይቷል፣ ግን ደግሞ ሌላ ቦታ እንፈልጋለሁ እያለች ነበር። እሱንም እኛ እየመከርናት ነበረ። ስለዚህ 5000 ብር ብቻ ነው የሚያስፈልገኝ፣ ከዛ ስራ እሰራለሁ፣ የቀረውንም የቤት ክራይን እከፍላለሁ የሚል ሀሳብ አነሳች። ይህንን ጉዳይ እያወራን በንግግራችን መሀል የቀድሞ ባለቤቷ ሄኖ ከደወለ በኋላ ስለዚህ አሁን እሷ ከኔ ምንድን ነው የምትፈልገው የሚል ጥያቄ አመጣ። እኛ ምንም ከአንተ እንደምትፈልግ የተናገረችው ነገር የለም፣ ግን እያለች ያለችው የሁለተኛው ልጅ አባትነት ይመንልኝ፣ እሱም በፍጹም አላምንም፣ የኔ አይደለም፣ የኔ ነው ደግሞ ለማለት እንግዲህ ፍርድ ቤት በፍርድ ሂደት ላይ ያለ ነው፣ ፍርድ ቤት ያስገድደኝና ከዛ ተመርምሮ የኔ ከሆነ ሰየው ብዬ እቀበላለሁ አለ። አያይዘን ስለ 5000 ብሩ ስናነሳ ከሱ የመጣው ሀሳብ ምንድን ነው? ምናልባት እንደሰማችሁት ወይ ደግሞ እንደምትሰሙት ፍርድ ቤት ምንድን ነው የቀለብ እንድቆርጥ የወሰነብኝ 1500 ብር ነው። ስለዚህ እሱ ተሰልቶ 4500 ብር የሶስት ወር ልስጣት
የሶስት ወር ልስጣት ተፈረምልኝ ደረሰኛ መጣለው ስራ ከሆነ የሰውን ፍታት እሱን ልስጣትና ተንቀሳቀስና ተጀምሬ የሚል ደግሞ በጎ ሐሳብ አምጥቷል። እንግዲህ በዚህ ሐሳብ ላይ ተስማማለች አትስማማም የሚለው ነገር ሌላ ሆኖ እንዳለ እንግዲህ በቀጣይ ደግሞ ምንድነው የሚሆነው ነገር የሚለው ነገር ተከታትለን ይዘን እንቀርባለን። ከተቻለ ሁለቱንም ማምጣተን እንደው በመሃል የተፈጠሩት ልጆች በስርዓቱ ቢያሳድጉ ኦፍ ኮርስ ያመኑበት አንድ ልጅ አለ እሱ ላይ ምንም አይነት ጥያቄ የላቸውም። ሁለተኛው ልጅ በተመለከተ ደግሞ በፍርድ ቤት ሂደት ተከራክረው ዲኤንኤ ተብሎ ተመርምሮ እሱ ከሆነ ሰየው ነው እሱም ካልሆነ እንደዛው እንግዲህ እሷው ታሳድጋለች ማለት ነው። እሱ ይያለ ያለው አሁን እኔ ራሴን ህይወት እየኖርኩ ነው ልትበጠብጠኛ አይገባም ነው። እንግዲህ ማናቸውም የማናቸውንም ህይወት መረበሽ አይችሉም። እኛም እዛ መሃል ገብተን ምን ቧችርበት ምንም ስልጣኑም መብቱም የለንም። ትልቁ ነገር ግን እቺን እናት ለልጆቿ ስትል ከችግር አውጥቶ ራሷን ችላ የሰው ፊት እንዳታይ ጎዳና ቁጭ ብላ እንዳትለምን በየትራፊክ መብራቱ ላይ እጇን ለመጽዋት እንዳትዘረጋ ከሚል በጎ ሐሳብ ነበር ያመጣናት። ስለዚህ ባለቤቷ ባለው ከተስማማችና ለሶስት ወር የሚቆርጥላትን ተቀብላ ስራ የምትጀምር ከሆነ ሰየኖ እሱን ደግሞ ተነጋግረን ከእሷም ከእሱም ጋር ተነጋግረን ይዘንላችሁ እንደምንቀርብ ለማሳሰብ ነው በመሀል ጣልቃ የገባሁት። እናንተ ግን አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። በዚህ መሰናዶ ላይ ሀሳብ ካላችሁ እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን እንደዚህ ይሻላል የምትሉት ነገር ካለ በሀሳብ መስጫ ሳጥን ላይ አስፍሩልን። ቀጥታም ደውላችሁ ሀሳብ አስተያየቶቻችሁንም ልትሰጡን ከወደዳችሁም በ0932 42 42 ላይ ወይም ደግሞ በ0911 13 69 ላይ ደውላችሁ ልታገኙን ትችላላችሁ። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ እንድትከርሙ ወደድን። እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወለናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።